ሰላም አለይኩም ወራህመቱላሂ ወበረካቱ ድና የተከበራችሁ የሂባ ቤተሰቦች አሁንም ዝግጅታችን እንደቀጠለ ነው እንግዲህ ቀደም ሲል ከመግቢያ ጀምሮ ከተከታተላችሁን ከቀቤና ወረዳ አንስተን ወልቅጤን አልፈን ከዛ በኋላ እንግዲህ እንደብርን ነቻሃን ዲሁም ሌሎችንም ወረዳዎች አልፈን እንግዲህ አሁን እዚህ ጉመር ወረዳ አረቅጥ ከመግባታችን በፊት ጉመር ማዞሪያ አካባቢ በሚገኘው አልሂዳ እስላማዊ ማዕከል ያስገነባ በሚገኘው አልሂዳያ መስጂድ ቅጥር ግቢ ውስጥ ነው የምንገኘው። በጣም ደስ የሚል በጣም ትልቅ ግዙፍ መስጂድ ነው። እዚህ ቦታ ላይ ኦሬዲ ተገንብቶ አልቆ አሁን መስገድም ተጀምሯል። ገና የተወሰነ ትንሽ ነገሮች ቢቀሩትም ግን አብዛኛው ፓርቱ በጣም ደስ በሚል መልኩ ነው። ከዛም አልፎ እንግዲህ ማዕከልም አለው። ለመርከዝ የሚሆኑ የተሰሩ ክፍሎች አሉ። ቪዲዮ ላይ እያያችሁት እንዳለው በጣም የሚያስደስት ትልቅ ግቢም አለ፣ ሰፊ ግቢ አለና ኢንሻአላህ ወደፊት ከዚህ ቦታ ከዚህ ማዕከል ላይ ከዚህ መስጂድ የሚወጡ በርካታ ዑለማዎች፣ በርካታ ወጣቶች፣ በርካታ ዱዓቶች፣ ሐፊዞች ወጥተው መላ ሀገሪቷን የሚያጥለቀልቁ ወጣቶች ከዚህ ማዕከል ይወጣሉ ብለን ሐቂቃ ተስፋ እናረጋለን። ይሄ በመላው ዓለም በሚገኙ ኢትዮጵያውያኖች ርብርብ እየተሰራ ያለ ተቋም ነው። ትልቅ ማዕከል፣ ትልቅ መስጂድ ነው። ይሄ ደግሞ እጅግ በጣም ያስደስታል። የዚህ አስተባባሪ ኡስታዝ አጠገባችንም አሉ፣ መልእክትም ያስተላልፉልናል። አሁን ስላለበት ደረጃ እንግዲህ አልሂዳያ ማዕከልን ማያውቀው የለም። በተለይ በፌስቡክ በዋትሳፕ በጣም እንቅስቃሴ ያደርጋሉ። ከነዛ መካከል አንዱ እንግዲህ እንደኛ ተቋማት ነው። በቅርቡም በተመሳሳይ መልኩ ከሌላ አንድ የበጎ አድራጎት ተቋም ጋር ሆነው የውሃ ጉድጓድ ማስቆፈር ከነጃሽ የበጎ አድራጎት ድርጅት ጋር እንግዲህ ሆነው የውሃ ጉድጓድም እያስቆፈሩ ነው ያሉት። እሱም እንግዲህ ሲያልቅ ምረቃም ይደረግለታል። መስጂዱም በእርግጠኝነት እንግዲህ ደመቅ ባለ መልኩ ሲመረቅ ይጋብዙናል ብለን እንጠብቃለን። ኡስታዝ እንደው ዱዓም ይህንን ለነየቱ እንግዲህ ሁለት ካርቶን ቁርአን ነው እዚህ የሰጠነው። እስካሁን ከሰጠናቸው መስጂዶች በዛ ያደረግነው ወደ አንድ ካርቶን ወደ 68 ቁርአን ነው የሚይዘው። ያ ማለት ወደ 136 አካባቢ ቁርአን ነው ለመስጂዱም። እንዲሁም ደግሞ አንዱ ካርቶን ደግሞ ማዕከሉ ተከፍቶ የሕፍዝ ማዕከል ነው የሚሆነው እና እዚህ ሕፋዞች ቃሪዎች እንዲቀሩበት ያው አንዱ ካርቶን እንዳለ ተቀምጦ እነሱ ሲመጡ ቀጥታ የሚረከቡትም መሆን ይችላል። ያው እስከዛም ድረስ ቢቀራበትም ደግሞ ምንም ችግር የለውም። አማናውን ለኡስታዝ ነው እኛ የምናስረክበው። ኡስታዝ መልእክትም ዱዓም ያድርጉልን ኢንሻአላህ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እናንተም እንግዲህ ያው ይህንን ኸይር ስራ አስባችሁ የአላህ ቤት እዚህ ቦታ ላይ ተቆሞ ቁርአንን ይዘን ወደ ሌላ ቦታ እናልፍም በሚል እናንተም ጎራ ብላችሁ እኛን በማናገር እንግዲህ ወህይ የወረደበትን ሰዓት ላይ ቁርአን እያከፋፈላችሁ ነው ያላችሁት። እንግዲህ ረመዳን የያዘውን ኸይር ነገር ለእናንተም አላህ ጀባ ይበላችሁ ነው የምንለው። እንግዲህ ስለ ተቋሙም ደግሞ ትንሽ ማስተላልፈው መልእክት ምንድን ነው? ይሄ የተላለፈው በሀገሪቱ ውስጥ ይጠቀሳሉ ከሚባሉ ዩኒቨርሲቲዎች አንድ ይሆናል ብለን እናስባለን። አላህ ፈቃዱ ከሆነ አንድ ዩኒቨርሲቲ እዚህ ቦታ ላይ ይቋቋማል፣ ዲን ኢንትሻር የሚሆንበት ብለን ነው የምናስበውና ፕሮጀክታችን ሰፋ ያለ ፕሮጀክት ነው። አሁን ለጊዜው የህብዝ ማዕከልና ሁሉም ፈኖች የሚቀሩበት ቦታ ይሆናል ብለን ነው የምናስበው። እንግዲህ እናንተ እግረ መንገዳችሁ መጥቷችኋል። እናንተ ደግሞ ስራችሁ ማስተዋወቅ ነው እና ለኸይር ስራ አስተዋዋቂዎችም ስለሆናችሁ፣ ለኸይር ስራ ተጣሪዎችም ስለሆናችሁ እዚህ ቦታ ላይ ትላልቅ ሁለት ፎቆችን ካርታ ኤቭሪቲንግ ጨርሰናል። ሁሉም ነገር አልቋል ማለት ነው። ሁሉም ነገር አልቆ ካርታ ምናምን ተዘጋጅቶ እንቅስቃሴ ላይ ነው ያለ ነው እና ይሄንን መልእክት የሚሰማ በየትኛውም የዓለማችን ክፍል ያለ ሙስሊም ወንድም እህት አባት የተባለ በእውቀቱም በገንዘቡም በተለያዩ ነገሮች ይርዳን፣ በሁሉ ነገር ሊደገፈን ይገባል። እናንተ የመጣችሁ ወንድሞቻችን ደግሞ ያው እንግዲህ ሁሌም እናንተ ያው የደላላ ሂሳብ ነው የሚከፈለው ማለት ነው። የደላላ ሂሳብ ነው የሚከፈለው። እንግዲህ አላህ ስብሓነ ወተዓላ ጀነተል ፊርዶስን በረስ የረሱሉ ጎረቤት አድርጎ አላህ ምንዳችሁን አላህ ይክፈላችሁ። ብስሚላህ ረህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዓለይሂ ወሰለም። ይህንን ኸይር ይዛችሁ ጥሩ ነገር ይዛችሁ ለጥሩ ነገር ለጥሩ ዓላማ በጥሩ ወር በጥሩ ሰዓት ውስጥ ዘመቻ የምታደርጉ ወንድሞቻችን አላህ ኸይር ጀዛችሁን አላህ ይክፈላችሁ። ኸይር ጀዛችሁን አላህ ይክፈላችሁ። ቁርአንን ትልቁን መልእክት ትልቁን ወህይ ማለት ነው አላህ ስብሓነ ወተዓላ ሐቅና ባጢልን የለየበትን ትልቁን የወህይ መልእክት ይዛችሁ ነው የመጣችሁትና ወህይ የያዘውን ማንኛውንም ኸይር ነገር ብስሚላህ ራህማን ራሂም በእናንተ ቀልብ የሚታተም አላህ አድርገው። እናንተ የመጣችሁበትን ዓላማ ብቻ ሳይሆን ለሌላውም ላልደረሰው ሁሉ የምታደርሱበትን አቅም አላህ ይስጣችሁ። ለኸይር ስራ ደግሞ ሁልጊዜ
የኸይር በርን የምትከፍቱ ጀግኖች አላህ አድርጋቸው። የመጥፎን ነገር የምዘጉ በር የምዘጉ ሰዎች አላህ አድርጋቸው። ለጥሩ ነገር ደግሞ ሁሉም እየተሰለፋችሁ ነው ያላችሁ ወጣቶች ናችሁ ስናያችሁ እስከ መጨረሻው ኻቲማችሁ እስኪያበቃ ድረስ በዚህ ስራ ላይ አላህ ዳኢም አላህ አድርጋቸው። ከእናንተ ብቻ አይደለም ለዘር ማንዘራችሁ እየቀጠለ የሚሄድ ኢላየው መልቂያማ ድረስ ኸይር ስራችሁ እየቀጠለ የሚሄድ ጀግኖች አላህ አድርጋቸው። እኛንም ደግሞ ቢስሚላህ የጀመርነው ነገር የሚያስጨርሰን ለውጤቱን የምናይ ጅምሩን ማለት ውጤቱ መቼም የቂያማ ቀን ነው የሚታየው ጅምሩን የምናይ ሰዎች አላህ አድርገን። እንግዲህ ይህንን ቤት ደግሞ ጀምረነዋል። እየደከምን ነው ያለ ነው ትንሽ እየደከምንም ስላለ አላህ ደግሞ አይደክምም ባለቤቱ አይደክምም እና ከማያልቀው ረህመቱ ትልቁን ተውፊቅ አላህ እንዲሰጠን በእናንተ በእንግዶችም ፊት ማለት ነው አላህ እንለምነዋለን። ዱዓችን መቅቡል አላህ አድርገን ያድርገልን። እናንተንም በሰላም መጣችሁ ወደ ቤታችሁ በሰላም አላህ ይመልሳችሁ። ወሰለላሁ አላ ኸይሪ ኸልቂሂ ሙሐመድን ወአላ አሊሂ ወአስሃቢሂ አጅመዒን ወሰላሙ አለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ሙሰሊም ሰሊም አላ ሰይድና ሙሐመድ። ውድና የተከበራችሁ ተመልካቾቻችን እንግዲህ እንዲህ አይነት ተቋማት ሐቂቃ በጣም ብዙ ያስፈልጉናል። ስናይ ከውጪ እኔና እስማኤል በጣም ነው የተደሰት ነው። እንዲህ አይነት በቃ የሌሎች እምነቶች በጣም ሰፋፊ ግቢ ይዘው ሰፋፊ አጥር ይዘው እናያለን። እኛ ግን ብዙ ጊዜ በጣም ደቃቃ የሆኑ 10x10 የሆኑ 100 ካሬ የማያልፉ መስጂዶች ውስጥ ነው። እነሱም ደግሞ አስፈላጊው መሰረታዊ የሆኑ ነገሮች የሌላቸው የጎደላቸው ናቸውና እንዲህ አይነት ግዙፍ ተቋም መስጂድ ትልቁ ዓላማው 5 ወቅት ሰላት መስገድ ብቻ አይደለም። ረሱል ሰለም ጦር አዝምተውበታል፣ ኒካህ አድርገውበታል፣ በጣም ብዙ ነገር አድርገውበታል እና መስጂድ ትልቅ ተቋም ነው እና የተቋምነት ሚናውን ከሚጫወትባቸው መድረኮች ደግሞ አንዱ በሁሉም ፍኑኖች እንደተባለው እንግዲህ እዚህ ፈኖች እዚህ ቂርአቶች ሊሰጥ እንደ አዲስ እንግዲህ ይህ ድሮ በደንብ ነበረ በየመስጂዶች ላይ ቂርአት የሚሰጥ አሁን ደግሞ ዘመናዊ በሆነ መልኩ ደረጃውን በጠበቀ መልኩ ይህንን ለማድረግ መንገድ ላይ ነው ያሉት። አልሂዳያ እስላማዊ ማዕከልን እንግዲህ በዋትሳፕም በቴሌግራምም እንዲሁም ደግሞ በፌስቡክም እናውቃለን። እኛም ሊንኩን ከስር ለማስቀመጥ እንሞክራለን። ተቀላቀሉ፣ አግዟቸው። የአቅማችሁን በገንዘብም እንደተባለው በእውቀትም በሀሳብም ሊሆን ይችላል፣ በጉልበትም ሊሆን ይችላል። እዚህም አካባቢ ተወላጅ የሚሆን እዚህ ቅርብ ያላችሁ እንድታግዟቸው እኛም በሂባ ቲዩብ ስም አማና ለማለት እንወዳለን። ስላገኘናችሁ በጣም ደስ ብሎናል። በርቱ። አላህ የጀመራችሁትን ደግሞ ጨርሳችሁ ፍሬ የምታፈሩበት ልጆች ከዚህ ሲወጡ ቁጭላችሁ የምትመርቁበትን እድሜ አላህ ይወፍቃችሁ ሁላችሁንም። ለዛሬ በዚሁ እንሰናበታችኋለን። ይኸው ቁርአኑን ለኡስታዛችን አስረክበናል። ወሰላሙ አለይኩም። ከቶ አላፍርም እምነቴ ነው እስልምና፣ እኔ ነው የኔ የህይወት መመሪያ ያለም ሁሪ ማከር ሁሉም ይተባበር የቁራንን አንዲት ቃል እስኪያምሳያዋን ይፍጠር የሰው እጅ የሌለበት ከሐሰት የጸዳ የሕይወት ምንጭ ነው የቀልብ ማርጠቢያ የቀልብ ማርጠቢያ ለአራሕማኑ ጥራት ይገባው ምስጋና ሙስሊም አርገው ለፈጠረኝ ለረቡና። ሰላም አለይኩም ወረህመቱላሂ ወበረካቱ። ተመልካቾች እንግዲህ በድጋሚ ተገናኝተናል። በጣም ጉዟችን ረጅም ነው። እንግዲህ ቅድም እንዳልናችሁ ከአዲስ አበባ ተነስተን አሁን አረቅጥ ከተማ ደርሰናል። በጉመር ወረዳ እንግዲህ አረቅጥ ዋና ከተማዋ ላይ ተገኝተናል። እዚህ አቡበክር ስዲቅ ቅጥር መስጂድ ቅጥር ግቢ ውስጥ ነው የምንገኘው። አሁን የመጨረሻ አንድ መዳረሻ ቀቡል የሚባል ነው። ከዚህ በኋላ የሚቀረን አማናችንን እየጨረስን ነው። እዚህም በተመሳሳይ መልኩ 136 ቁርአን ወይም 2 ካርቶን እናደርግ ነው። ይህንን ያደረግንበት ምክንያት ያው በጣም አሁን ሰሞኑን ከመዝነቡ የተነሳ ወደ ገጠር አካባቢዎች ላይ እኛ መግባት አልቻልንም። ዛሬ ላይ ያው ከተማዎች ላይ እየሰጠን ያለ ነው እና እዚህ መስጂድ አስፈላጊ የሆነውን ያክል ወይም ደግሞ የሚበቃውን ያክል ለዚህ መስጂድ ካደረጉ በኋላ ገጠር አካባቢ ለሚገኙ መስጂዶችም እንዲያደርሱልን አማና እየሰጠናቸው ነው። ቀደም ሲል በተነጋገር ነው መሰረት ለሌሎችም መስጂዶች ታደርሳላችሁ እናንተ ያው እዚህ ሆኖ ሴንተሩ፣ ግን ሌሎች መስጂዶች ከዚህ መጥተው ደረሶችም ቁርአኑን ወስደው ወደ መስጂዳቸው እንዲሄዱ ታደርጉልናላችሁ ማለት ነው። እኛ እዛ ገጠሩ መሄድ ስላልቻልን ያው አማናውን ለእናንተ ነው ጥለን የምንሄደው። እስካሁን እንግዲህ የነበረን ፕሮግራም ተመልካቾቻችን እንዳያችሁት ነው። አሁን የመጨረሻውን መዳረሻ ቀቡል ላይ እናረጋለን። እዚህ መስጂድ እንግዲህ ኡስታዝ አብዱሽኩር አጠገባችን ይገኛሉ። ዱዓ ያደርጉልና ይሸኙናል። ቀጥታ ወደ ቀቡል ወደ መጨረሻው መዳረሻችን እንሄዳለን። መርሐባ ኡስታዝ። ብስሚላህ ራህማን ራሂም
الحمد لله رب العالمين والصلاة والسلام على رسول الله رمضاناتنا الله يقبل إيمان الله يستن إيه وقف عدرق ويسد أو أكل الله يتكالد الله يتشال نقر انديسي ميسد الله يعدرقو إيمان كامل الله يعدرقو ينعم إيمان كامل الله يعدرقو رمضاناتنا الله بسلام صوم وعصر كبوس والله يعدرقلن إن الله سبحانه وتعالى يسدق أكل بركة الله عندي ستأو الله ما صنع الله مسل ودنا يتكبراتشو بيت سبوج تملكاتشو تشنجدي هون بكت تاندالناتشو كزي وحال عند 10 كيلومتر قبل ميبال كتمال زان درسنا يمتش أرشاون مدارشا تنادرغن لافت راديسا والا مدرس روچا تشن يكتلال سكاونم عبراتشون سلنا براتشون نامسا دنالن ودمتش أرشاون مدارشا نقوز السلام عليكم ورحمة الله وبركاته الرحمة تراتي قبو مسقنا مسلم أرجو لفترن لربنا كتوال أفرم أمنتنا وسلمنا قرآننا ويني يهيوة ممريا للرحمن تراتي قبع مسقنا مسلم أرجو لفترن لربنا كتوال أفرم أمنتنا وسلمنا قرآننا ويني يهيوة ممريا قرآن يوقيت قبات عبات الحق ملايا يدقى قباروت يا إيمان مسفرا الرحمن يتباكو كهل ميعلاكو إن كان للبا قرآن كراتنا قرآن كراتنا للرحمن تراتي قبع مسقنا مسلم أرجو لفترن لربنا كتوال أفرم أمنتنا وسلمنا السلام عليكم ورحمة الله وبركاته ودنا يتكبراتو تملكاتو تشاتشن انجدي يا قرآن نما دارس بروجكت نيزن كون دمي اسماعيل غار بزاري ولت ከለሊቱ 11 ሰዓት ከአዲስ አበባ ተነስተን 680 ቁርአኖችን ይዘን መጥተን እንግዲህ አሁን ቀቡል ላይ ቀቡል የሚባል ወይም ደግሞ ጌታ ወረዳ መስጂድ አልአም የሚባል መስጂድ ነው በጣም ደስ ይላል እንደምታዩት እንግዲህ አረንጓዴ ነው መስጂዱ ራሱ በቃ ቁርአን ቁጭሎ ለመቅራት ራሱ ያነሽጣል ለሻጣ ይመጣል ሙሉ ዙሪያውን በጣም ሰፊ ነው ኳስ መጫወቻል 30 ተማሪ ህብዝ ይቀሩ ትልቅ ቦታ ነው የመጣ ነው ማለት ይሄ አሃ የህብዝ ማከል ነው አሁን የቀይሉላ ሰዓታቸው ነው የቀይሉላ ሰዓት ነው መች ነው የተሰራው መስጂድ የተሰራው አምስተኛ አመቱ ነው ተጀመረ አሁን ተማሪዎች ከጀመሩ ግን ሶስተኛ አመታቸው ነው ሶስተኛ አመት ሐፊዞች አሉ ሐፊዞች አሉ ስለዚህ በቃ ይሄ ለእናንተ ብቻ ነው ቁርአን ኢንሻአላህ እንቀበላለን 68 ቁርአን ነው አንድ ካርቶን የሚይዘው 68ቱም ቁርአን ይሁን ስንት ተማሪ ናላችሁ 30 ተማሪ 30 ተማሪ አሁን ለተማሪዎቹ ነው ለመርከዙ ነው ቀሪው ደግሞ ለዚህ በዚህ ታረጋለህ ኢንሻአላህ እና እንቀበላለን ይሄ በጣም ደስ የሚል ነገር ነው እንግዲህ ቀቡል ላይ ግቢውም እንደምታዩት በጣም ተመልካቾቻችን ያው በካሜራማናችን በኋላ ያሳያቸዋል በጣም ሰፊ ነው ይሄ አሁን ያለንበት ራሱ ሐታ ጧሃራ ነው እዚህ ጋር ሁሉ ይሰገዳል ግሪን ኤሪያው ይሄ ተማሪዎች በተለይ ሐፍዘው ሙራጃዓ ለማድረግ በጣም ያነሽጥ ቦታ ነውና በጣም ማሰሞት ማን ይባላል አብዱልናስር ከማል የዚህ መስጂድ ተቆጣጣሪ ዘመኛ ነኝ ዘመኛ ነኝ ኻዲም ነው ተርሶ መስጂድ እየኻደሙ ነው ያለው ናማ አላህ እንደው በጀነት ውስጥ መስጂድ ቤት ይስራሉት እናንተም የበለጠ ነገም ቁላ አላህ አርግላችሁ አሚን ቢስሚላህ ረህማን ረሂም ለሰላተ ሰላም አለ ረሱልላህ የበለጠ ነገም ቁላ አላህ አርግላችሁ የበለጠ ነገም ቁላ አላህ አርግላችሁ የበለጠ ነገም ቁላ አላህ አርግላችሁ ዓለም የምትከፍሉበት ጀግና አላህ አርግላችሁ ዓለም በዲን የምትነስሩበት ጀግና አላህ አርግላችሁ ዓለም ኢትዮጵያ ተውትና ዓለም በዲን የምትነስሩበት ጀግና አላህ አርግላችሁ ዓለም ተከፍሉ ጀግና አላህ ያርግላችሁ ያ ረቢ ያ አላህ ያ ረቢ ያ አላህ አላህ ተቀበላችሁ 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 በመቁ ተራከሙ መቁ ይጠማችሁ በሰላም ከዛ ከአዲስ አበባ ተነስተታችሁ ቀቡል ድረስ 230 ኪሎ ሜትር ነው ቁርአን ለማደረስ መጥታችኋል አመን ተመርሰው ወደ ቤት ልትሄዱ ነው በሰላም ቤታችሁ ድረሱ በሰላም ቤታ ድረሱ በሰላም ቤታ ድረሱ ኒማችሁ ሁሉ በአላህ ይጠበቅ ኒማችሁ ሁሉ በአላህ ይጠበቅ ኒማችሁ ሁሉ በአላህ ይጠበቅ ኒማችሁ ሁሉ በአላህ ይጠበቅ እድመራችሁ ረጅም ርስቃችሁ ሰፊ ረብ ዓለሚን አላህ ወሰለም ሰለላሁ ዐለይሂ ወሰለም መሐመድ ምናልባት እንደ ላስቸግሮትና በድጋሚ እንግዲህ ይሄ እኛ ከኪሳችን አውጥተን እንኳን ባንችል ህዝባችንን ሚያምነንን ሰው አስተባብረን ነው ይሄን የገዛነውና ይሄን ቁርአን ደግሞ ወቅፈ የሰጡት ሰዎች እናት አባቶቻቸው ወደ አኺራ ሄዱባቸው ልጆቻቸው የታመሙባቸው
ሀገርን ሰላም እንድትሆን ቁርአን ልጆቻቸው ሐፊዝ እንዲሆኑላቸው ሪዝቁ እንዲሰፋላቸው በተለያየ ሀጃ ውስጥ ያሉ ሰዎች ናቸው ይሄን ወቅፍ ያረጉትና እንደው እኛ ላደረስነው ላደረጉት ዱአ አሚን ብለናል አሁን ለነሱም እነሱን ወክለንኛ አሚን እንድንል እንደው ለወፈቁትም ዱአ አድርጉ ዱአውት ደስ ስላለኝ ቢስሚላሂ ረህማኒ ረሂም አልሐምዱሊላሂ ረብል ዓለሚን አሰላቱ ሰላም አለ ረሱልላህ ሰለላሁ ዐለይሂ ወሰለም ለዚህ ብለው ተንቀሳቀሰዎች ሁሉ መቅቡል አላህ ይዛቸው ለዚህ ብለው ተንቀሳቀሰዎች መቅቡል አላህ ያርግላቸው ወደ አኺራም ሄዱት ሸፋላ ያድርግላቸው ያ ረቢ ያ አላህ አንድም ሳንቲም ብትሆን ሰታጠፋለሽ ብሏል እነሱ እሳት ምታጠፋ ነገር አላህ ያርግላቸው ለነሱ እሳት ምታጠፋ ነገር አላህ ያርግላቸው በእነሱ ሰበብ ደሞ የሞተው እንት ሁሉም ይማርበት ነገር አላህ ያርገው ያ ረቢ ያ አላህ ያ ረቢ ያ አላህ በእናንተ ሰበብ ደሞ ቀቡልም ይነሰር አሚን ይሄን መድረስ ይሄን መድረሳም ደሞ ይነሰር አሚን አዎ እንከ 30 ሐፊዞች አሉ ከ30 ሐፊዞች 10 ሐፊዝ ቢወጣ ራሱ ምን አህል ነገር ነው አዎ ስለዚህ በእናንተ ሰበብ ደሞ ይሄን መስጊደል አም ቀቡል አላህ ይነሰረው አሚን ተረብረ አለሚን አላህ ይሰለ ወሰለም አላ ሰይድና መሐመድ ወድና የተከበራችሁ ተመልካቾቻችን ቀደም ሲል እንዳልናችሁ ከ230 ኪሎ ሜትር በላይ አቆራርጠን ከቀቤና ጀምሮ በጉራጌ ዞን መግቢያ አንስተን እንግዲህ እስከ መጨረሻው መሄድ እንኳን ባንችል አሁን ቀቡል ድረስ ጌታ ወረዳ ድረስ ደርሰናል ከዚህ በኋላ ሌላ የጉራጌ ዞን ወረዳ አለ በቃ የመጨረሻው ወረዳ ነው ስለዚህ ከቀቤና ወረዳ እስከ ጌታ ወረዳ ድረስ ያለውን ሙሉ የጉራጌ ዞን በ680 ቁርአኖች አዳርሰናል እንግዲህ ያላህ ስብሃነ ወተዓላ ቃል በማስተላለፉ በኩል የተባበራችሁ ያገዛችሁ ገንዘባችሁን ያወጣችሁ ሁላችሁንም አላህ ስብሃነ ወተዓላ እንዲቀበላችሁ ዱዓ አደርጋለሁኝ ይሄንን خیر ስራ ደግሞ እኔ እንዳስተባብረው ከዛም አልፎ ደግሞ ይሄንን ሐላፊነት ወስደን አማና ወስደን ገንዘብ እንኳን ባናወጣ አጅሩ እንድናገኝ ላደረጋችሁ አላህ خیر ጀዛችሁን ለእናንተም ይክፈላችሁ እንዲህ አይነት خیر ስራ ላይ ደግሞ እኔ መሳተፍ አለብኝ ብሎ እንግዲህ ወንድም እስማኤልም ከአዲስ አበባ ተነስተው አብሮኝ ጉዞ ላይ ነበር በጣም እንደተደሰተ ተስፋ አደርጋለሁ የተወሰነ እንደው መዝጊያ ስለሆነ እዚህ ቀቡል ላይ መዝጊያ ያረግነ ስለሆነ ሐሳቡንም እስካሁን የነበረው ሂደት ላይ ተሰማውንም ስሜት መልእክቱንም ያስተላልፈልና መዝጊያ እናረጋለን ኢንሻአላህ بسم الله الحمد لله رب العالمين والصلاه والسلام على رسول الله በቅድሚያ ሁሉ በጣም ነው ማመሰግነ አላህ ጀዛንክ ፈለ እዚህ ተግባር ላይ እንድሳተፍ ስላደረከኝ እኔ ይሄን ቃል ይሄን ጉዞ በምን ቃል ለምገልጸው አላቅም ማለት የመጀመሪያም ነው እንደ አይነት ነገር ላይ ተሳተፍ ፌስቡክ ላይ እንጫለን እንጂ ወመሪት ወርጂ እንደዚህ ማስተባበር እንደዚህ አይነት ኸይር ስራ ይሄንን የሰበሰቡ ይሄንን ስራ እንድንሰራ በገንዘብም በሐሳብም በሁሉም ነገር ላይ ተሳትፎ ያደረጉ ወንድሞች እህቶችን አላህ ጀዛቸውን ይክፈላቸው እኛንም አላህ ይቀበለን እነሱንም አላህ ይቀበላቸው በተቀራበት ቁጥር ይሄ ያንዳንዱ ቁርአን በእያንዳንዱ حرف አላህ ጀዛችን ምንዳን አላህ አድርግልን ወያከ ወንድሜ እስማኤልን ከልብ አመሰግናለሁ አብሩይሙ እንግዲህ እዚህ ጉዞ ላይ አብሮን ስለሆነም በጣም እንግዲህ ጉዟችንንም ያማረ እንዲሆን አልጓል በርካታ ተሞክሮችን ልምዶችን እንግዲህ ወንድምህን እንድታቆ ጓደኛህን እንድታቆ አብረው መንገድ ሰፈሩ ጣኑ ይባለውና መንገድ ላይ በጣም ብዙ የተጫወትናቸው የተመካከርናቸው ነገሮች አሉ ቀደም ሲል በስልጤ ዞን ጀመርን ከዛ ሐላባ ዞን ሰጠን ከሐላባ ዞን ወደ ሀዲያ ዞን ሰጠን ከሀዲያ ዞን ደግሞ ዛሬ ደግሞ ይሄው ጉራጌ ዞን ሰጠናል በዚህ አከባቢ በስተደቡብ በኩል ይሄን ካልን አሁን ቀጣይ በዲላ መስመር ወደ ሐዋሳ ደቡብ ክልል ለመሄድ ፕሮግራም አለን በቀጣይ ደግሞ ወደ ሐረርና ወሎ ሐረር መስመር ላይ እንሄዳለን ከዛ በኋላ ወደ ወሎ እንሄዳለን ከዚህ ቀደም ሌላው ወደ ኦሮሚያ ክልል ምዕራብ ሸዋ ደግሞ በተመሳሳይ መልኩ ወደ 430 አካባቢ ቁርአኖችን አድርሰናል እዚህ ፕሮግራም ላይ እዚህ ሰደቃ ኸይር ወቅፍ ላይ ተሳተፋችሁ ሁላችሁንም አላህ ይቀበላችሁ ይያለን ካሜራ ላይ ካሊድ አብደላ ከኛ ጋር ነበር እሱንም ከልብ እናመሰግናለን በተጠቃላይ ለተባበራችሁ እንዲሳካላ አረጋችሁ የዋትስአፕ ግሩፕ አድሚናቶችም ሁላችሁንም ከልብ አመሰግናችኋለሁ በዚሁ ተሰናበትናችሁ ወሰላሙ አለይኩም ወራህመቱ الله وبركاته افرم امنتنا وسلمنا قرآننا ويني يغي وتممريا قرآن لا لمن هكنا تلك دم سلو لهلو لما استنتنا